كريستوس جيتانو تواتي يسمى البلوستي كزي بيت الوات عمدم ساكتو تواتي يسمى البلو يسوس كريستوس جيتانو هاليلويا اندي لال كاليوي وغن عند سوهيدو يليوي لت أغبا سيدتم سنسج وندلج ولدج ملكام اندهوني بايج جزي سوست سور ششجج دقمو لت ششجو بالچالج جزي يدنج ساتن ليرسو وسدا زفت كت لك اللكج اس آنوم آنو رجبت بوانس دار بالو بكت اما وست اسك امتج ايتم يمدرگو تاوك زند باروك اوما تيغوبون نبر ايتوم من تادرق نبر باروك اوما تكتاتل ويدمو تيغوبون نبر تاي نبر مالتم ولاجو يتولدو سومانو موسينو يسوس كريستوس جيتانو يتك أباسو توت لمنجستات يسمال نوريسي سبكتنو يتك أباسو توت لمنجستات يسمال استي توت يسمال بلو يني توت يسمال بلو يسوس كريستوس جيتانو موسي إبراويان يميموتو بات زمن لاي إبراوية تبالي يسعان اند تولدي يميقدل بات ساعات لاي موسي تيسو تولدي سلا زكانو ماوراتو زال سلا نوينتك يسو كريستوس جيتانو هاليلويا تولد يميقدل بات ساعات لاي تولد ليوات اي مايشل بات ساعات لاي إيسو منون موسى تولد اتسالو بروست موتن اتسالو موتن تشي اتقلطالو هللويا يسوس كريستوس جيتانو بزان زمن تعلق اواج عالي اواجو دمو يابراويان ويدمو اسرائيل زر لا يتاوجينو يبزو سلهوني ميز عالب يبزو سلهوني مجدل اللب يبزو سلاهوني إس آناتو مالك اللباتو يمل تزاز واتوال ويدمو حق واتوال لكا كبات حقنت إسو يواتال هل قبات كبات حقنت إسو يواتال بلوس سالالا ديال يسوس كريستوس جيتانو كا إبراويان عند يتولدو إس آنقنا اللي إس آنو زنبلو إس آنا يجلم إذ آنو ترى إذ آن أيدلم إذ آنو آن ديسوا أيدلم إذ آنو إسرائيل أويان نس أمي أوتانو إذ آنو تولدين نس أمي أوتانو إيسوس جيتانو هل تومة تولدو كليوينو يلوي دلفان تادمو إكسابيرنو لوي تادمو كدان اللو كدان اللو تولدنا حزب لاي موتا إسرام يسوس كريستوس جيتانو تقلو تولد لاي موت اي سرام انت اكزابر ودا انات مت انا لموسي اندنيا درجة مغوسي ستو با انات فو فيت مغوس ست انت يازو اكزابر مغوس مستت سجمر كابيتنو كابيتو موسي مغوس اغنية موسي ماسكرت مالت موسي دبكو ماكو يت مالت راس لاي فردونو مجدلنو مجدل ساي سمات مجدل سات فرا موسي دبكا اكو يتشو موغوس كيتنو مجمرو كبيت كفاميلي جمرو يتاي بارك كزا اناتون ستساو ايل جم مجدل عدلنو إيه لما قدل تعرفوا مسات عيد اللهم مقصان يسوس جيدان عيد شالم إنها تلك تشكل بسطر
አልቻለችም ሳው ልጁ የሚገደል አይደለም ለማየት ሁሉ የሚያሳሳ ነው ሃሌሉያ ሞጎስ አለብ ያትገደልም በሉ ንገሩ ጎናችሁ አለ ሰው በሞጎስ የተወለደ ትውልድ አይገደልም በሉ አንደኛ እግዚአብሔር ለናት አላፍነት ሰጠው ኢየሱስ ጌታ የሶስት ወር ኮንትራት እግዚአብሔር ሰጣት አደራ ሰጣት ሶስት ወር ካቆየች ካስቀመጠች በኋላ አሁን ሁለተኛ ያለ ነው ከፍ የወፈረ እየረዘመ ድምፁ መውጣት ጀመረ ህፃን ከዛ የጮኸ ነው ይሄ ህፃን አሁን መደበቅ አይችልም ሁለተኛ ድምጻችሁ መሰማት ይጀምራል አሜን ድምጻችሁ መሰማት ይጀምራል አሜን ላሻሽሎ በውስጣችሁ ያለው አኖይንቲንግ መውጣት ይጀምራል መንቀሳቀስ ይጀምራል ለካ እናቱ አላፍነት ረሰች አሁን እግዚአብሔር ከእናት ልቀበል ነው አሁን ከዚህ በኋላ ጄ ላይ አድጋል ነው ኢየሱስ ጌታ ነው የሶስት ወር ጻን ድምጹ ምን እንደምመስል ታቃላችሁ ያማረ ይወፈረ ያደገ ይሄደ ጻን ስለሆነ ድምጹ መሰማት ጀመረ ከባብሩ እንዳትጠቆም እንዳትገደል አንድ ነገር አደረገች እግዚአብሔር አይምሮ ውስጥ ጥበብ አስቀመጠ አሬውን ነገር ከውስጣችን ይገለጣል አሜን ጆን ትውልዱን የሚያድን አኖይንቲንግ ከውስጣችሁ ይገለጣል አሜን ሃሌሉያ ኢየሱስ ጌታ ነው አቃጣት ሲያቃጣት በምን አቃጣት መሰላችሁ ሙሴ እንዲህ ያለ ወጣት ይመቆል ድምጹ መሰማት ጀመረ ድምጹ ለአከባቢ መሰማት ጀመረ የጻኑ ድምጽ ቢያፍኑ ማይችሉ ጻኑ እየተራገጠ ድምጽ ያሰማል ሃሌሉያ ከውስጥ እየተራገጠ ድምጽ ያሰማል በሉ ጎናችሁ አለ ሰው ሃሌሉያ ይሄ ነገር ከባድ ነገር ስለሚያመጣ አለችና ልትሸሽጎ አልቻለችም ልትደብቆ አልቻለችም ባልቻለችው ጊዜ መግደልም አልቻለችም መደበቅም መግደልም አልቻለችም ሁለቱም ነው አልቻለችም ኢየሱስ ጌታ ነው ስለዚህ ምን መሆን አለበት ጥበብ መጠቀም አለበት ለቅልቃ ደብቃ ወንዝ ላይ ልጁ ሸኘች ሶስት እግዚአብሔር አንድ ሥራ ሰራ እናት ጋር የነበረው አላፍነት አለቀ ጊዜው አሁን እህት ደግሞ አላፍነት ሰጣት ተከታተለ እግዚአብሔር ለሄቶ አላፍነት ተከታተለ ሙሴን ተከታተለ ምን እንደሚሆን ይቱ እንዲቋላቋለ እየተከተለች ትጠብቆ ነበር ትከታተሎ ነበር ኢየሱስ ክርስቶስ ጌታ ነው አሁን አላፍነት የወሰደ ማን ነው እህት አላፍነቱ እህት ላይ ነው ቁጭ ያለው ኢየሱስ ክርስቶስ ጌታ ነው ሃሌሉያ ጸጋ ካለባችሁ እናትም አባትም ፋሚሊም ለጊዜ ይሸከማሉ ከዛ በኋላ እግዚአብሔር እጅ ላይ ነው የምትሉት ኢቱ የሚሆነው ነገር ትከታተል ነበር ቀጥሎ እናትና እህት ተስማምቶ ምን ላይ ነው የጣሉት ንገሩኝ ፍጠኑልኝ ኢየሱስ ጌታ ነው ወንዝ ደግሞ የተቀባ ሰውን አይነካም አይበላም ኢየሱስ ጌታ ነው እዚህ ምስጥር ውስጥ ብዙ አልገባም ሙሴ ታክሮ ህዝብ ወንዙን አቋርጦ ሰውን ስለሚያሻግር ወንዙ ሙሴን ያቀ ነበር ሙሴ ስልጣን ያገኘ ብትሩን ያነሳ ቀን አይደለም ወንዙ ላይ የተጣለ ቀን ነው ኢየሱስ ጌታ ነው የእግዚአብሔር ቃል ዘፍጥረት ላይ ስንሄድ መንፈስ ቅዱስ በምን ላይ ሰርፎ ነበር ይላል በውሃ ላይ ሰፎ ነበር ሙሴ ላይ ማን አለ የእግዚአብሔር ኃይል አለ የእግዚአብሔር ሞገስ አለ ውሃ የእግዚአብሔር ሞገስ ያለባቸው ሰዎችን ያቃልና አይወስዳቸውም
ኢየሱስ ክርስቶስ ጌታ ነው። ሙሴ ውሃው ለሙሴ ታማኝ ሆኖ ተሸከመ። የፈርዖን ልጅ እስክትመጣ ድረስ ውሃው አደራውን ተቀብሎ ሙሴን አቆየው። ኢየሱስ ጌታ ነው። ምን አለብ በሏ ተገባችሁ አለ። ጸጋ አለብ በሉት። ክብር አለብ በሉት። ትውልድን የሚበላ አንተን አይበላም በሉት። ሃሌሉያ! ኢየሱስ ጌታ ነው። ወንዙ ሙሴን ያንሳፍፋል እንጂ ሙሴን ሊያጠፋ አልቻለም። ሙሴ ውሃ ላይ እንዲሁን ሳፍፋል ዝም ብሎ አካባቢ ላይ ድምፁ እንዳይሰማ ለካ እግዚአብሔር ነው ያደረገው። ሶስቱ ወር ላይ አካባቢው ላይ ድምፁ መንደር ላይ እንዳይሰማ ያደረገው እግዚአብሔር ነው። ለምን እንደሆነ ታውቃላችሁ? መንደርተኞች ሙሴን እዛው ይገሉ ነበር። ሰፈርተኞች እዛው ጠቅመው ሙሴን ይገሉ ነበር። ድምፅ የሚሰማ ለነገስታት ነው በሉ እስቲ። የሙሴ ድምፅ በደንብ መስማት ያለባት የነገስታት ዘር ነች። አሜን አትሉ? ኢየሱስ ጌታ ነው። እናት ሸፍና አልቻለችም። ለካ የሙሴ ድምፅ የሚሰማ ባህር ላይ ነው፣ ወንዙ ላይ ነው። ወንዙ ላይ ደግሞ ድምፁ ሊሰሙ የሚችሉ ሀገርን የሚመሩ አሜን አትሉ? ኢየሱስ ጌታ ነው። ሃሌሉያ! እንዲህ በሉ፣ ለአንድ ሰው መልእክት ነው። ድምፄ ለትውልድ ይሰማል በሉ። ድምፄ ለነገስታት ይሰማል። ምክንያቱ ጸጋ አለብኝ። ለካ ወንዝና ባህርና ሙሴ ይተዋወቁ ነበር። ቀድሞ ባህሩ ሙሴን ያቅ ነበር። አንተማ እኛ ዘር የምታካፍል ነህ፣ ስለዚህ አንነካም። ለካ ሙሴ ስልጣን አለው፣ በውሃ ላይ ስልጣን አለው። ኢሳያስ ጋር ስትመጡ በውሃው ውስጥ ባለፍክ ጊዜ በእሳት ውስጥ ባለፍክ ጊዜ ኢየሱስ ጌታ ነው። ዳንኤል 3 16 ላይ ውሃው ለስድራቅን ያቀን ማን ነው? እሳቱን ለስድራቅን ያቀነው እሳት ያቀናል፣ ውሃም ያቀናል። የተቀቡ ሰዎች ውሃውም እሳቱም ያቃል። ትታውቁ ጎናችኋል። ሰው ውሃውም ያቃል በሉት፣ እሳቱም ያቃል በሉት፣ የሚያጠፋ ያቃል በሉት። በውሃ ውስጥ ያለፍክ ጊዜ አትነካም። ጥመህም ኢየሱስ ጌታ ነው። በእሳት ውስጥ ባለፍክ ጊዜ ሲባልም እነ ስድራቅ እሳት ውስጥ ወቅ ያደርጋሉ። ውሃውን ማን ነው? እሳቱን እንዲላ ማኛ ቤተሰብ ነው። እናንተ እኛ ቤተሰብ ናችሁ። ኢየሱስ ጌታ ነው። አብረን እንኑር። ወቅ ያደርጉ እሳት ውስጥ እየሄዱ እሳቱ ሊያጠፋቸው አልቻለም። ውሃው እሳቱን ሲቀበል አንተማ ትውልድን የምታድን ነው። የተቀባ ሰው የማይናገረው አፍ አውጥቶ እየተናገረ ይቀበላል። አራሜን በሉ። ኢየሱስ ጌታ ነው። ዳኒ የተቀባ ሰው ነው። አንበሳ በጣም የተራበ ደግሞ የተጣለው አንበሳ በጣም የተራበ አንበሳ ጋር ነው። ኢየሱስ ጌታ ነው። ለዳንኤል ማን ነው? አንበሳው ለዳንኤል ስታዩ ምን እንደሆነ ታውቃላችሁ? አንበሳው ነው። የአንበሳ አይን ላይ ዳንኤል ስታዩ እንደሱ አንበሳ ነው። አንበሳን አይበላም ነው። ለካ በዳንኤል አይን ላይ የተቀመጠው በአንበሳ መንፈስ ነው ዳንኤልን የተቀበለው አንበሳው። ሃሌሉያ! ስለዚህ ምግብ አድርጎ ዳንኤልን ሊያስብ አይችልም። ኢየሱስ ጌታ ነው። ዳንኤልን ሲያዩ አጠገቤ የተኛ እንደኔ አንበሳ ነው፣ እኔ ላይ የተኛ እንደኔ አንበሳ ነው። ኢየሱስ ጌታ ነው። ሙቀት ሰጥቶታል። ጠላትም ቅባት ካለባችሁ ያቃችኋል፣ ወዳጅም ያቃችኋል፣ ጠላትም ያቃችኋል። እስኪ ከዚህ በኋላ ጸጋው መገለጥ ይጀምራል በሉ። ከዚህ በኋላ ነገሬ መገለጥ ይጀምራል። ሃሌሉያ! የእናት ድርሻ ካለቀ በኋላ እናት ድርሻውን ጨርሳ ወንዝ ላይ ስትጥል ወንዙ
ወዳውዳ ነው የሚያዞሮ ልጁ እንዴንዲ ያዞሮ ያጫወተ ነው ኢቱ ግን በሩቅ ቆማ የተከታተለች ተጨንቃለች ሃሌሉያ አሁን እግዚአብሔር ወዴት ገባ መሰላችሁ ንጉስ ቤት ገባና አላችሁ በሌላ እንዳትጠርቁ ሙቀት ለቀቀባችሁ ሙቀት ስለቀባት ንጉስ ቤት መቼም በጣም የተሟላ ሻወር ነው ምኖሮ ሙቀት ስለቀባት አየር መቀበል አለብኝ ሻወር መውሰድ ያለብኝ ወንዝጄ ነው የምል መንፈስ ገባባት ኢየሱስ ጌታ ነው ካጃቦቿ ጋር ስትወርድ ወደ ወንዝ ስትወርድ ሻወሩም ሳትጀምር የተከሰተው እንደ ሙሴ እዛ ውስጥ ድምጹ ይሰማል ኢየሱስ ጌታ ነው ውሃ ወዳ ወዳ ሲያረክ እሱ ደግሞ ስለሷ ቆም ማለት ኢየሱስ ጌታ ነው እስቲ ድምጽ ይሰማል በሉ መሰማት ጀምራል በሉ ሃሌሉያ በቅባት መሰማት የሚጀምሩ ሰዎች አሉ በእግዚአብሔር ጉልበት መሰማት የሚጀምሩ ሰዎች አሉ በማንነታቸው ሳይሆን በእግዚአብሔር አቅም መሰማት የሚጀምሩ ሰዎች አሉ ሃሌሉያ እነዚህ ሰዎች ሶስት ሰዎች ሙሴ ላይ ተፈራረቁበት ሊረዱት ሊያግዙት ሊያሳድጉት አንደኛ እናት ሁለተኛ ኢቱ ሶስተኛ የፈርዖን ልጅ ኢየሱስ ጌታ ነው በውስጣችን ያለው ነገር ሊያሳድግ እግዚአብሔር ትእዛዝ አውጥቷል አልገባችሁ በውስጣችን ያለው ነገር ሊገልጽና ሊያሳድግ እግዚአብሔር ትእዛዝ አውጥቷል ሃሌሉያ ሙሴ ስንት ሞት ነው ያለፈ ስንት ሞት ነው ያለፈው ሶስት ሞት በሶስት ወር ሶስት ሞት ነው ያለፈው አንደኛ እንደ ተወለደ የሚገደል ህፃን ነበር እሱን አለፈ ሁለተኛ ድምጹ መሰማት የተጀመረበት ሰፈር ላይ ተጠቅሞ ይገደል ነበር እሱን አለፈ ሶስተኛ በውሃ ላይ እንደ ተገኘ ይሞት ነበር እንዲያልጅ የፈርዖን ልጅ ይሄማ ከኢብራውያን ልጅ አንዱ ነው አለች ይሄማ ከኢብራውያን ልጅ አንዱ ነው ማለት በሌላኛው አባባል መሞት አለበት ነው እሷ ግን እንዲያልጅ ይሄማ ከኔ ጋራ ያድጋል ብላ ነው የተቀበለችው አላት ይያወቀ ሙሴን ተቀብሎ አሳደገ ይሄማ የኢብራውያን ልጅ ከኢብራውያን ልጅ ጋር አንዱ ነው ይያ ልጄ ነው ብላ ግን ተቀበለችው ኢየሱስ ጌታ ነው ሃሌሉያ የኢቱ አደራ ከእናት ካለቀ በኋላ አደራ አሁን ወደ ኢት ሲመጣ ይሄ ነው የሆነ ተከታታል ነበር ኢቱ ለጊዜው የሱ ተከታታይና ጠባቂ ሆናለች ከዛ በሩቅ ሆና ስለምትከታተል እንዲያለች ሙሴን ሲቀበሉ እንዳየች ጊዜ ሲያቅፉ ሳይገሉ ሲቀሩ አየችና ሴ አሁን ደሞ ሮጣ ሄደች ሮጣ ሄደ አሳዳጊ ፈለግልሽ አው ጣላት አው ከማለት ውጪ ምንም ምርጫ የለም ኢየሱስ ጌታ ነው እግዚአብሔር 9 ወርና 3 መራንድ ላይ አንድ አመት የአንድ አመት ካሳ ቆጥረና አሁን እናት ወደ እናት መጣ ተካሳለሽ ኢየሱስ ጌታ ነው የተቀባ ሰውን ጠንሻል ወልደሻልና ተካሳለሽ ለካ እግዚአብሔር ሁሉ ነገሩ ጥበቡን እየሰራ ነው እያስተካከለ ነው ኢየሱስ ጌታ ነው እግዚአብሔር አሁን እናትን ልክሳት ነው የተጨነቀችው ስቃያየችበት ነገር ሞት የፈራችበት ነገር አሁን ካሳ ሊሆንላት ነው ሃሌሉያ ጸጋን የምታሳድጉ የጸጋ በር የሆናችሁ ሰዎች እግዚአብሔር ይክሳችኋል ሃሌሉያ የጸጋ ደጅ የሆናችሁ አሳዳጅ የሆናችሁ ሰዎች አላልኩ ደጅና በር የሆናችሁ ሰዎች እግዚአብሔር ይክሳችኋል
ኢየሱስ ጌታ ነው። ከዛ ይሆን እንደዚህ ነው አሳዳግ ሊፈልግልሽ አዎ ሙሴን የምታሳድግ ደግሞ ኖርማል ክፍያ አይደለም የሚከፈለው ኖርማል ክፍያ አይደለም ለካ እግዚአብሔር እናትን ክሶ አስከፍሎ ደግሞ ሙሴን ሊያሳድግ ሃሌሉያ እናት ተፈትና ነው ያለፈችው በእሳት ነው ያለፈችው ፈተናው በጣም እቺ እናት በጣም ትክክለኛ እናት ነች በእሳትና በሞት ነው ያለፈችው በእሳትና በሞት ካለፈች በኋላ አይ አሁን ሞደርን ሆነ ማኖራና ከፈያ ተዘጋጅቶልሻል ስለዚህ እቺ ኢየሱስ ጌታ ካፍላ የጥፍጥፍ ካፍላ ማሳደግ ጀመረች ነው የሚያድጎ ማን ላይ ነው የሚያድጎ ኢየሱስ ጌታ ምኑ ጋ ነው የተጣለው የቱ ጋ ነው የተጣለው ብለን ስንመለከት የተጣለው ውሃ ላይ ነው ይበቀል የሚችለው ደግሞ ፈሪኦን ላይ ነው ኢየሱስ ክርስቶስ ጌታ ነው ጠላት ስትወለዱ የሆነ ነገር ይዛችሁ ብቅ ስትሉ አንድ ነገር ማድረግ ይችላል ከባድ አዋጅ ያውጃል በህይወታችሁ ላይ አዋጁ ግን ሊሰራ አይችልም አሜን አሜን ኢየሱስ ጌታ ነው